የኦሮሞ ፌዴራሊስት ኮንግረስ ተቀዳሚ ምክትል ሊቀመንበር አቶ በቀለ ገርባ ዛሬም ከሆነ ቤት ሳይለቀቁ ቀርተዋል። በዋስ እንዲፈቱ በፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ከትናንት በስቲያ ሰኞ የተሰጠው ትዕዛዝ በፍርድ ቤቱ ሰበር ሰሚ ችሎት መታገዱ ተሰምቷል። አቶ በቀለ በጉዳዩ ላይ ለመከራከር ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ለህዳር 14 እንዲቀርቡ መታዘዛቸውንም መለስካቸው አማሃ ከአዲስ አበባ ዘግቧል። ተጨማሪ አለው። አቶ በቀለ ገርባ በዋስ እንዲፈቱ በፌዴራሉ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ከትናንት በስቲያ የተሰጠው ትዕዛዝ አቃቤ ሕግ ባቀረበው አቤቱታ መሠረት በፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት መታገዱን የታሳሪው ልጅ ወይዘሪት ቦንቱ በቀለ ለቪኦኤ ገለጸች። እንደተለመደው ወደ ቅሊንጦ ማረሚያ ቤት አባቷን ለመጠየቅ በጠዋት የሄደችው ወይዘሪት ቦንቱ ለጊዜው እንዳላገኘቻቸው ወደ ጽህፈት ቤቱም ተጠርተው እንደሄዱና ከባለሥልጣናቱ ጋር እየተነጋገሩ መሆናቸው ተነግሯታል። በመጨረሻም መጥተው የሆነውን እንዳስረዷት ገልጻለች። እየጠበኩኝ መጣና ለህዳር 14 ቀጠሮ ተሰጠ፣ አሁን አትወጣም አሉኝ አለ። ለህዳር 14 ቀን ቀጠሮ የሰጠው አካል ማን ነው ነግረውሻል? ለሰበር ሰሚ ችሎት አቃቤ ሕግ አቤቱታ ስላቀረበ ነው። እና እስከዛ ድረስ የግድ መቆየት አለበት፣ ይሄ ተፈጻሚነት የለውም ነው የተባልሽው? አዎ። እስከ ህዳር 14 እዛው ማረሚያ ቤት ይቆይና ክርክር ይደረጋል ነው የሰማሁት። ከእናንተ መካከል ከጠበቆች መካከል ይህን ነገር የሰማለ? በጣም የሚገርመው ነገር እሱ ነው። ከቤተሰብም ወይም ጠበቃ ተጠርቶ ወይ ባለጉዳዩ በቀለ ገርባ ተጠርቶ ፍርድ ቤት የተነገረን ነገር የለም። የሰማነው ከማረሚያ ቤት ነው። እኔ እንደ ሌላ ጊዜ እንደማደርገው ልጠይቀው ሲሄድ ነው የሰማሁት ከማረሚያ ቤት። እነሱም ትዕዛዙን ያመጡት ከዛ ነው ማለት ነው፣ እነሱ እንደሚሉት ማለት ነው። እንግዲህ ከየት እንዳመጡት እንግዲህ የምናውቀው ነገር የለም። እኛ ትላንትና ወረቀት ተሰጠን ለፌዴራሉ ከፍተኛ ፍርድ ቤት ለ19ኛ ወንጀል ችሎት ወረቀት አስገቡና ከዛ የትኛው መዝገብ ቁጥር ልክ እንደሆነ እነሱ መልስ ይስጡን የሚል ወረቀት ነው የተሰጠን። እና ወረቀቱም መብራት ጠፋ እና የተለያየ ምክንያት እየተሰጠ ቆየ እና 9 ሰዓት አካባቢ ወረቀቱ ተሰጠን። በዛ ሰዓት ደግሞ ፍርድ ቤት ልንደርስ አንችልም፣ ከቅሊንጦ ማረሚያ ቤት ልደታ ፍርድ ቤት ልንደርስ አንችልም። ዛሬ ጠዋት ስንመጣ ደግሞ ይህ ነገር ተነገረን። ከአቶ በቀለ ገርባ ጠበቆች ለአንዱ ለአቶ አማ መኮንን ተመሳሳይ ጥያቄ አቅርቤላቸው ነበረ። እኛ ጠበቆችም ሆነ አቶ በቀለ አልተገኙም። አንዳ ነገሩ በዚህ ደረጃ በሚታይ አቤቱታ ላይ ያስቀርባል እስከሚባል ድረስ ያው አቤቱታ ያቀረበው አካል ብቻ ነው የሚቀርበው። ስለዚህ ይህን የሰማነው እንግዲህ ከማረሚያ ቤት ነው። ግን እንደዚህም ሆነ እስካሁን ድረስ ለአቶ በቀለም ሆነ ለእኛ ለጠበቆቹ በእጃችን የደረሰ ምንም አይነት የፍርድ ቤት ትዕዛዝ የለም። በዚህ መሀል ታዲያ ለእሳቸው ብቻ ስለተነገረ ማረሚያ ቤት የሚቆዩት እንጂ የታወቀ ነገር የለም ማለት ነው? እውነት ነው። በይፋ ለአቶ በቀለም ሆነ በጽሁፍ የደረሳቸው መጥሪያ የለም እስከዛሬ እኛ እስካናገርናቸው ጊዜ ድረስ። በሌላም መንገድ ያው እኛ ጠበቆች መሆናችን ይታወቃል። እንዳቶ በቀለ ለእኛም የደረሰን ነገር የለም። የማረሚያ ቤቱ ኃላፊዎች ለአቶ በቀለና ለስራ ባልደረባዬ ለአቶ አብዱ ጀበር እና ለቤተሰቦቻቸው በቃል የነገሩት መረጃ ብቻ ነው ያለው። ግን በእኛም በኩል እንገምታለን በዚህ መልክ ሰበር ሰሚ ችሎት ጉዳዩ ቀርቦ ምናልባት እግድ ተሰጥቶ የሚለውን ነገር እኛም ጠንካራ ግምት አለን። ያው እንደዚህ የምንለው በእጃችን የደረሰ ስላልሆነ ነው። ለምን ነው ግምት የወሰዳችሁት? ጠንካራ ግምት የወሰዳችሁት? ምክንያቱም እንግዲህ መፈታት ነበረባቸው ከዛሬ 2 ቀን በፊት። እንዲህ ሰውዬ እስከ ዛሬ ቆይቷል። በዚህ ጊዜ ውስጥ እንዴት ሊሳካ ይችላል ይሄ ነገር? እውነት ነው። ባለፈውም እንደገለጽ ነው ጠቅላይ ፍርድ ቤቱ በጣም ዝርዝርና አስተማሪ ሊባል በሚችል በእኛ እምነት ውሳኔ አቶ በቀለ በዋስ እንዲወጡ ወስኗል። ያ ውሳኔ በእለቱ መፈጸም ይችል ነበር፣ ይገባም ነበር። በእለቱ ባይፈጸም ትላንት መፈጸም ነበረበት። በእነዚህ በሁለት ቀን ሁሉ በፍጹም አጥጋቢ ያልሆኑ ምክንያቶች እየተሰጡ ሳይፈታ እስከ ዛሬ ቆይቷል። በዚህ መሀል እንግዲህ አቃቤ ሕግ ሰበር አቤቱታ ሊያቀርብ ይችላል፣ አቅርቧል ብለንም እንገምታለን። በዛው ፍጥነት ደግሞ እንግዲህ የሰበር ሰሚ ችሎቱ የአቃቤ ሕግን አቤቱታ ተመልክቶ ጉዳዩ ለሰበር ያስቀርባል በማለት የጠቅላይ ፍርድ ቤቱን ውሳኔ አግዶታል ብለን እንደምንገምተው። ምናልባት የማረሚያ ቤቱም ኃላፊዎች በዚህ ደረጃ የተረጋገጠ ነገር በእጃቸው ባይኖር ይህንን የፍርድ ቤት ስም አንስተው በዚህ መልክ መልስ ሰጥተው ጠበቃውንም ሆነ ቤተሰቦችን ያሰናብታሉ ብለን አንገምትም። ለዚህ ነው ጠንካራ ግምት አለን ያል ነው። ከ2 ዓመት በፊት ይሁን እንደዚህ አንድ ተመሳሳይ ውሳኔ
በከፍተኛ ፍርድ ቤት ተወስኖ ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ደግሞ ያን ውሳኔ አግዶ እንደገና ተከራክራችሁ በሰበር ሰሚ ችሎት አቅርባችሁ አቤቱታ ሰበር ሰሚ ችሎት ውሳኔ ለእናንተ እንደወሰነ ትዝ ይለኛል። ከዚህ ጋር ተመሳሳይነት የለውም ወይ? አሁን እዚህ ከዚህ ጋር ተመሳሳይ የሚያደርገው ጉዳዩ በተለየ ሁኔታ የተፋጠነ መሆኑ ነው። አንድ ጉዳይ ተፋጥኖ መወሰኑ በራሱ ችግር የለውም በእኛ በኩል። ግን ለሁሉም ጉዳይ በዚህ መልክ እንዲሆን ነው በሁሉም ጉዳይ እንደዚህ የተፋጠነ መሆን አለበት። ለማንኛውም አሁን ባለን መረጃ የሰበር ሰሚ ችሎቱ እና አቶ በቀለ ለህዳር 14 ቀርበው በአቃቤ ሕግ አቤቱታ የሰበር አቤቱታ ላይ መልስ እንዲሰጡ መቀጠሩን ሰምተናል። ስለዚህ በእኛ በኩል ከዚህ በኋላ በዛ ክርክር መሳተፍ ይጠቅማል አይጠቅምም የሚለውን ከአቶ በቀለና ከሌላ ስራ ባልደረባ ከአቶ አብዱል ጀባር ጋር ተነጋግረን የምንወስነው ይሆናል። ወይዘሪት ቦንቱ በቀለን ተሰጥቷል በተባለው የእግድ ውሳኔ አባቷ ምን እንደተሰማቸው አካፍሏት እንደሆነም ጠይቄያታለሁ። በቀለ ምንም አንደኛም የጠበቅነው ነገር ነው እሱም ብሏል። እኔ ከቤተሰቤ ጋር እስክቀላቀል ድረስ እኔ ራሴ አላመንኳቸውም ነበረ ነበር እዛም ሲወሰን። ከዛ ግን በሚዲያ ሲነገር በራሳቸው የዜና አገልግሎት ተናግረዋል እና ብዬ አመንኩኝ። በመጨረሻ ማታ 2 ሰዓት ላይ ዜና ስሰማ አመንኩኝ አለ። ከዛ በኋላ ደግሞ ማንቋተት ሲጀምሩ ድጋሚ የሆነ ነገር ቢኖር ነው አልኩኝ አለ። አንቺስ በግልሽ ምን ሰማሽ ቦንቱ? እንደ ቤተሰብ እኔ ልጁ ነኝ። በጣም አባቴ ነው። ከኔ ርቆ ማረሚያ ቤት ነው ያለው። ከቤተሰቡ ጋር አይደለም። በየለቱ በየቀኑ እንሰጋለን፣ ምክንያቱም ከኛ ጋር ስላልሆነ እንፈራለን። ምንም የሚገመት ነገር አይደለም እዚህ ሀገር የሚፈጸመው ነገር፣ ስለዚህ እንፈራለን። ቢፈታም ቅጣቱን እንደሚጠብቀው እናውቃለን። ግን